ምንም የፖለቲካ ንግግር የሌለው ሳንቸገር 10 ሰው ቴሌኮም ሲዮ ምናደርገው የለንም። ኢትዮጵያ ውስጥ ኮምፕሌክስ የሆነ ንግግር ቴክኒካል የሆነ መፍትሄ በመስጠት የሚፈታ ምንስተክ ዘወች አሉ። ወረድም ወረድ አላዋጣንም ፍርሚያ ከስካይ አላዋጣንም ሆብሎ ገድሎ መሞት ላይ ዳዳው ከእንግዲህ ብረት ከብሶና ልዳው አዲሱ ትውልድ አሳም ነው ሜዳው። የፕሬዝዳንቷ ነገር የኔ ኩርፊያ የፕሬዝዳንቷ ኩርፊያ የለማ ኩርፊያ የገዱ ኩርፊያ የሼኩና የቄሱ ኩርፊያ የኩርፊያ ፖለቲካ ለምቦጩን የጣለው ፖለቲካና ፖለቲከኛ ዜጋ ከትልቅ እስከ ትንሽ ደግሞ ገዳውና ጉዱ እንዲሁም ገዱ ለማ ያስደነበረኝ ቀን የገዱ ፉከራና የአብይ አንደኛው ሽጉጥ ከፕሬዝዳንታዊ ወግጀርባ ነፃ ያወጣቸው ነፃ ውጪዎች ሁሉም የጀመርነው የብልጽግናው ፍልሚያ አካል ናቸው። በየመልካቸው እንሄድባቸዋለን እናያቸዋለን። የጀመርነውን የብልጽግና ፍልሚያም ይበልጥና ዳብሯልን። ዛሬ ወቅታዊ ጉዳይ ብንሰበውም የብልጽግና ፍልሚያ አካል መሆኑን ማስመር ይገባል። በርግጥ የሚነሱ አንዳንድ ወቅታዊ ጉዳዮች ይኖራሉ። በተለይ ከቀጠናው ጋር ዓለም አቀፍ ጉዳዮች ጋር የተያያዙ ጉዳዮች አሉ። ምናልባት መጨረሻ ላይ ሰዓት ከተረፈ እናነሳቸዋለን። ካልሆነ ግን አሁን የጀመርነው ወጋችን የምንገልጠው የብልጽግና ፍልሚያውም የወቅታዊ ጉዳያችን አካል ስለሆነ እሱ ላይ በደንብ እንሄድበታለን። ወረድም ወረድ አላዋጣንም ፍርሚያ ከስካይ አላዋጣንም ሆብሎ ገድሎ መሞት ላይ ዳዳው ከእንግዲህ ብረት ከብሶና ልዳው አዲሱ ትውልድ አሳም ነው ሜዳው። እንግዲህ ይህን ከማየት በላይ ምንም ቢወብሽ ነገር አለ? ይህንን ጉዳይ ይበልጥ እንቀቁልሽ የሚያደርግብን ደግሞ ከሰሞኑ ለተሰናባቹ ፕሬዝዳንት በወር የ400,000 ብር የቤት ክራይ መንግስት እንደተከራየላቸው ስንሰማ ነው። ከተሰናባቹ ፕሬዝዳንት የቤት ክራይ ጋር በተያያዘ የተነሱት ነጥቦች እኔ ያየኋቸው ማለት ነው በፕሬዝዳንቱ ስብዕና ላይ ያተኮሩና በብሩ መብዛት ግርምት የተፈጠረባቸው ናቸው። እኔ ግን ከቤቱ ክራይ ጋርም ሆነ ከፕሬዝዳንትነት ዙፋኑ ጋር በተያያዘ መነሳት ያለባቸው ነጥቦች እንዳሉ አስባለሁ። የቀድሞ ፕሬዝዳንት የሥራ ዘመናቸው መገባደድ በተቃረበበት ወቅት ቀጣይ የሀገሪቱ ፕሬዝዳንት ለመሆን ይፈልጉ እንደነበር ይናገሩ የነበሩና ለፕሬዝዳንትነት በየመገናኛ ብዙሃኑ ይታጩ የነበሩ ሰዎችን ልብ ብለን ካስተዋል ቦታው ምን ያህል እንደተናቀ ይገባናል። ሌላም ወረድም ወረድ አላዋጣንም ፍርሚያ ከስካይ አላዋጣንም ሆብሎ ገድሎ መሞት ላይ ዳዳው ከእንግዲህ ብረት ከብሶና ልዳው አዲሱ ትውልድ አሳም ነው ሜዳው። እንግዲህ ዛሬም ረሃብ ስጋት በሆነበት የረሃብ ፖለቲካ ባገነገነበት ስንዴውን አምራቹን ሌማቱን አረንጓዴውን ተስፋውን እነኚህን ሁሉ የምንታገል ጉዶች አሁን ደግሞ እነደጺ እና ፍትጊያቸው ላይ ተመስጠናል። የእነደጺ ፍትጊያ አሁን ምኑ ነው ዜና ምኑስ ነው አጀንዳ? እሱን መፈተሽ ነው እንግዲህ እኔ ዋናው ከረሃብና የረሃብ ፖለቲካ መውጫው መንገድ ዜናችንም እሱን ነው ብያስባለሁ። ፍትጊያው እነት አዲስ ነው ወይ የሚራባስ ነው ወይ ለዜናነት የሚበቃ ነው ወይ? ለማንኛውም የብልጽግና ፍልሚያችን አንዱ ጉዳይ ነው። ትናንት እንደጀመርነው በማስረጃ የምንቀጥልበት ይሆናል። በንክሩማ እና በአብይ ጉዳይ ልናይ እንደሞከርነውም እንግዲህ በንክሩማ ህልም ውስጥ እንግዲህ መፈንቅለ ሴራውን መፈንቅለ መንግስቱን ወዘተ እዛ ውስጥ ራስን የብልጽግና ፍልሚያውን ዛሬን ማየት በጣም ያስፈልጋል። ጸቡ ሁሉ ከብልጽግናችን ከብርሃናችን ከተስፋችን ጋር መሆኑን ማስመር ያስፈልጋል። ዛሬ ያለው ግብግብ ሁሉ ያንን ትልቅ ህልም የሰነቀ ስርዓት መናድ መነቅነቅ ላይ ስለሆነ የአንዳንዳችን ኩርፊያ ምናልባት ከእሱ አንጻርም የተቃኘ ስላልሆነ የፊልድ ማርሻሉንም ጉዳይ ከሉዓላዊ ሚዲያ ከሲሳይ ገና ጋር ያደረጉት በስፋት በሄድበት ደስ የሚለኝ ጉዳይ ነው። ወደፊት የምንሄድበት ነው። የሚሞት የሚያረጅ ምናምን ጉዳይ ወቅታዊ ጉዳይ ሳይሆን ጥልቅ ጉዳይ ነው። ትላንትናም በሀሳብ ሜዳችን ላይ ልጄ ጆ እንዳነሳው፣ በእርግጥ ጆ በልኩ አላነሳውም። የፕሬዚዳንቷንም ጉዳይ በልኩ አንስቶታል ብዬ አላምንም። የፊልድ ማርሻሉንም ጉዳይ በአግባቡ የተረዳው እና የመረመረ አይመስለኝም።
በፍጥነትና በግልብነት ተከደባቸው አንዳንድ ጉዳዮች አሉ። እኔ ግን ተመለሽ ሌላ ጊዜ የማየው ይሆናል ብናየውም ብዙ ጉዳይ ውስጥ አለበት። ለማንኛውም ግን ፊልድ ማርሻሉ ከፖለቲካ አንጻር እንኳን ካየናው በጣም በጥንቃቄ ፖለቲካ በስለተም ያየንበት ከብዙ ፖለቲከኞች የላቀ ፖለቲካል ኮሬክትነስን ጭምር ያየውበት ነው። አይጠበቅም ይጠበቃል ብለው እንዳለ ሆኖ ማለት ነው። ስለዚህ ምናልባት ከዚህ ከአማራው ሸኔ ጋር ያያይዘው ይህ ብዙ ገላጭ ሆነ ምናልባት ዛሬ ትንሽ አንደኛው ምዕራፍ ሰዓት ኖሮኝ ከነካሁት በትንሹ የምነካው ግን ነፃ ወጣቸው ነፃ ወጪዎችን ስንነካ በደንብ የምናየው ወደ ብዙ አቅጣጫ የሚመራን ጠቅላይ ፊልድ ማርሻሉ በትንሹ ነው የነኩት። ከዛ ግን ቢመረመር ብዙ ጉዳይ ምን እንኳን የጻፍኩበት ነው ወደፊት እናየዋለን። በመጽሐፍ ውስጥ ኮንፊደንሳቸው እጅግ በጣም የሚደንቅም የሚገርም ነበረ። ወታደርነታቸውን በብቃት ያየንበት ነው። ፍላጎት ከዛ ደግሞ ጉጉታቸውን ከዛ እንደ ዜጋም ተቆርቋሪነታቸውን ልክ ከዛ የወታደሩን ከፍታና ህልምም እንዲሁ ኢቨን ለገዢው ፓርቲ እንኳን ሳይመለሱ ቆፍጠንም ጠንከር ብለውም ያነሱት ጉዳይ ነው። የሶማሊያ ጉዳይ ቀደም እንዳልኩት የሶማሊያ ጉዳይ ፉከራው የኛ ጉዞ ይሄ ብዙ የሳይኮሎጂካል ዋርፌር ማካል ነው። ያው በንቃት ምንጓዝበት እና መናመረው ጉዳይ ነው። ደጋግመን እንመለስበታለን። ፋት ካለኝ እና ይዋልን ያልኩት አንድ ጉዳይ እሱ ነው። ወረድን ወረድ አላዋጣንም ፍርሚያ ከስካይ አላዋጣንም ሆ ብሎ ገድሎ መሞት ላይ ዳዳው ከእንግዲህ ብረት ገብሶናል ዳው አዲሱ ትውልድ አሳብ ነው ሜዳው። ለማንኛውም ግን የፕሬዝዳንቷን ነገር ዛሬ በሱ ተነስተን ከፕሬዝዳንታዊ ወግ ጀርባ እንላለን። ይህንንም በነገራችን ላይ ከጀመርኩት መጽሐፌን የመግለጽ አንዱ አካል ነው። ምናልባት ዛሬ ወቅታዊ ጉዳዮች ስለመጡ የተገለጡ ወይ በስሜትም በድጋፍም በጭብጨባም የሚወራ አይደለም። እንዳልኩት ሁሌ ጉዳዮችን ከራሳችን አንጻር በንቃት ማየት ይገባል ብዬ አስባለሁ። እንዳልኩት ይህንንም ስለጻፍኩትም ምናልባት ካኮረፉት ወይ ደግሞ ኩርፊያ ላይም ከሆንን ከዛም አንጻር ከታየ ከራሴ አንጻር ስለማየው ጉዳዩን በልኩ ማየት ያስፈልጋል። የፕሬዚዳንቷ ነገር ብለን ግን ከፕሬዚዳንታዊ ወግ ጀርባ ለማ ያስደነበረኝ ቀን የአብይ ሽጉጥና ገዱ አንዳርጋቸው እያልን በተከታታይ ዛሬ ከቻልኩኝ ሁሉንም ጉዳዮች ላነሳ ሞክራለሁ። የአብይ ሽጉጥ ውስጥንም የገዱ ጉዳይ ላነሳ ሞክራለሁ። ለማያስደነበረኝ ቀንም ከፕሬዚዳንታዊ ወግ ጀርባ የምለውም እንግዲህ ሁሉም ሶስት መልክ ያላቸው ይመስሉ በዘመንም ደግሞ እንደዛው ሶስት የተለያዩ ዘመኖችን ወይ ሁለት ዘመኖችን ሊያሳይ የሚችል ዛሬን ገላጭ ነው ብዬ ስለማስብ በስክነት ለማየት ሞክራለሁ። ከራሴም ጋር ስለሚያያዝ ግን ጠቅላይ ሚኒስትሩ ከወዳጆቻቸው ጋር ለምን ይጣላሉ? ያው ብቻቸውን ቀሩ ወዳጆቻቸውን ከዱ ስለሚባል ማለት ነው። ለምን ይጣላሉ? በተለይ ይህን የሚመልሱ ናቸው በሙሉ ዛሬ የምነካውን ጨምሮ በተከታታይ የሚሄድበት ይሆናል። ግን ለምን ይጣላሉ? እነኝ በተጨባጭ መረጃ እንመልሳቸዋለን። እያንዳንዱ ሰው የራሱ የሆነ ታለንት አለ። ሁሉ ሚኒስትር ሁሉ ማለት አለ። አንዳንዱ በንግግር ይበልጣል፣ አንዳንዱ በጽሁፍ ይበልጣል፣ አንዳንዱ በአለባበስ ይበልጣል፣ አንዳንዱ ዲቴል መስራት ይበልጣል። እየራሳቸው ተፈጥሯዊ ኳሊቲ አላቸው። ግን ኳሊቲ የለው ሰው ደግሞ መካከል የለም። ሁሉም ሰው የራሱ የሆነ ብቃትና ኳሊቲ አለ። ለዛ ነው ለምሳሌ ዛሬ ሰመዝ ከፕሬዚዳንታዊ ወግ ጀርባ የሚል አለ። በማስደነበረኝ ቀን የሚለውን ከመጽሐፍ የመዘው ምዕራፍ ነው አንዱ። ሌላኛው ደግሞ የአብይ ሽጉጥና ገዱ ያልኩትኝ የአብይ አንደኛው ሽጉጥ ማለት ነው። ሶስት ሽጉጦች ናቸው መጽሐፍ የተጻፏቸው ይለያያሉ በየዘውጋቸው። ግን እዛ ውስጥ አንደኛውን ጉዳይ ስለሚገልጽልን ብዬ ነው። እነኚህ ከፕሬዚዳንታዊ ወግ ጀርባ ጠቅላላ እዛ አካባቢ ያለውን የሚነካ ነው። ለምን ይጣላሉ? ለምን ያኮርፋሉ? የሚለውን ጉዳይ በሙሉ ከነካ በሚል እነኚህን ለመቀነጫጨብ እሞክራለሁ። ለምሳሌ ከፕሬዚዳንታዊ ወግ ጀርባ በሚለው ጽሁፍ የተወሰነ እያለፍኩ ነኝ። ቅድም ስገባ መነሻው ላይ ቀነጨብኩላችሁ ታሪክ ከሱ ከፕሬዚዳንታዊ ወግ ጀርባ የሚል በጣም የቆየ ጽሁፌ ማለት የቆየ ማለት በፈረንጆቹ ኦክቶበር 2013 የተጻፈ ነው። እንግዲህ አስቡት አሁን 2025 ላይ ያለ ነው። ኦልሞስት ወደ 12 ዓመት አካባቢ አሁን እንደዛ ሆኖታ ሊሄ ጽሁፍ አስቡት። ከፕሬዚዳንታዊ ወግ ጀርባ የሚል ነው። ብዙ ጉዳዮች ውስጥ አሉ። ግን እያለፍኩ ዝም ብዬ እንኳን ለማንሳት በሞክር ያኔ በጋዜጠኝነት ጅማሬ ወቅት ማለት ነው ኢትዮጵያ ውስጥ ካሉ ተቃዋሚ ፓርቲዎች ወይም ደግሞ የፓርቲ ጽህፈት ቤቶችን አንደኛውን የመጎብኘት እድል የተፈጠረልኝን አጋጣሚ በማንሳት ነበር የምጀምረው። እንግዲህ በዚህ ሙያ ከተሰማራው በኋላ እንግዲህ ከሶስት ቀናቶች ወይ ደግሞ ጋዜጠኝነት ስጀምር በአዲስ ፕሬስ ጋዜጣ ላይ
ስጀምር ለሶስት ጊዜያት ያህል ገባ ወጣ ማለቶችም ደግሞ ገባ ወጣ ያልኩባቸውን አጋጣሚዎች አንስቼ ነው ወጉን የምጀምረው ይሄ ከፕሬዝዳንታዊ ወግ ጀርባ የምለውን። ከዛ እንግዲህ ከሶስቱ ቀናት እንግዲህ ሁለቱ ወደ አንድነት ወይ ደግሞ አንደኛው አንድነት መላጩ አንድነት ፓርቲ ወቁ ተነበረው አንደኛው ደግሞ 6 ኪሎ ዩኒቨርሲቲ አምስተኛው በር ፊት ለፊት አካባቢ ወደሚገኘው የመድረክ ጽፈት ቤት ካወቃችሁት የአምስተኛው በር ላይ አስፋልቱ ነው ይከፍላቸው ከአምስተኛው በር ፊት ለፊት ተሻገሩ የመድረክ ጽፈት ቤት አለ እዛ ጎራ ያልኩበት ቀን ነው አንዱ ስለዚህ ሁለቱ ወደ አንድነት ፓርቲ አንዱ ደግሞ ወደ መድረክ ስለዚህ በመድረክ ጽፈት ቤት የተገኘነው እንግዲህ በ2002 ዓመተ ምህረት ነው በእኛ ከመሐመድ አሊ የቦቱ የ ማኔጅንግ ኤዲተርም እንዲሁ የጋዜጣውን ባለቤት ነበረ ስለዚህ እስከሳቸው ጋር ወደ ካቶ መሐመድ ጋር ወደ 2002 6 ኪሎ ይሄድ ነው ካቶ ገብሩ አስራት ጋር ቆይታ ለማድረግ ነበር ግን ያው እነኚህን አልፈን እሳቸውም ጉዳይ ለካውን ለምሳሌ መቀሌ ላይ የምናየው ለፊያ የህዋትን ግፎች እዛው ውስጥ የምናየበት ታሪክ ነው ከዛሬ ጉዳይ ጋር ግን ቀጥታ ግንኙነት ወዳለው ጉዳይ ብንሻገር ለምሳሌ ሁለቱ ቆይታዎች ናቸው ቀደም ቢያነሷቸው ወደ አንድነት ያደረኳቸው አንደኛው ለምሳሌ 2002 ዓመተ ምህረት ላይ ባምቢስ አካባቢ በነበረው የአንድነት ጽፈት ቤት ባመራውበት ወቅት ለመጀመሪያ ጊዜ የመስክ ስምሪቴ የነበረ ይሄ በነገራችን ላይ በዛ ወቅት ያገኘሁት ሰውና ያየሁት ነገር በጣም እድሜ ልኬን ያስደነገጠኝ ደግሞ የማረሳው ጉዳይ አንዱ ነው በወቅቱ እንግዲህ ቀደምት የፓርቲው አመራሮች መረጃ ለመስጠት በሚያመነቱበት ወቅት ነው እንግዲህ አሁን የፓርቲ የገዢ ስርዓቱ ብቻ ችግር ይመስላል ግን ተቃዋሚ ውስጥም ሆኖ መረጃ ለመስጠት የተባበሩ ያስቸግሩ የነበሩ ሰዎች በወቅቱ ግን አንድ ሰው በጣም በሚያስገርም ሁኔታ መረጃ ለመስጠት የሚያረጉትን መሯሯጥ በስልክ የመለሱን ከዛ በአካል ስንገናኝ ተሯሩጡ ተጨማሪ መረጃ ሊሰጥ የሚችል ወረቀት የሚሰጡበትን ሁኔታ ካየው በኋላ በጣም ደነገጥኩ። የሰውየው ማንነት በራሱ ነው ይበልጥ የሚያስገርመው። አንደኛ መረጃ ለመስጠት ፈልጋቸው ብቻ ሳይሆን ሰውየው ማን ናቸው የምፈልገው መረጃ ከሰጡኝ በኋላ እንግዲህ ተጨማሪ የሚረዱኝን ጽሁፎች ለመስጠት ያለሁበት ቦታ እየሮጡ ነበር የሚያቀብሉኝና ኮፒ እጃቸው ላይ ነበር ወረቀት አልቆባቸው ቢሮአቸው በር ላይ የተለጠፈ ወረቀት ጭምር ገንጥለው ነበር የሰጡኝ እኚህ ሰው። ከዛ ትንሽ ቆየት ባልኩ ቁጥር የማስተውለው ነገር ይበልጥ ግርምቴን እያናረው እንደሄደ ነው የጻፍኩት። ከዛ የምሳ ሰዓት ደርሶ ስለነበረ እኚሁ ሰው አነስ ያለች ሳህናቸውን ከፍተው እዛው በቢሮአቸው ሊመገቡ ወይ ደግሞ ሊመገቡ ሲዘጋጁ አስተዋልኩኝ። እና እውነት ጽሁፉ ላይ ያልኩትን ቃል በቃል ብናገራችሁ እውነት ነው የምላችሁ ልቤ ጉድ ነው ጉድ ነው በሚለው የጂጂ ሙዚቃ ታጅቦ ይደልቅ ጀመር። እኚህ ሰው የኢትዮጵያ ህገ መንግስት ላይ ፊርማቸውን ያኖሩትና ከስድስት ዓመት በላይ የቆዩትን የፕሬዝዳንትነት ስልጣናቸውን በገዛ ፈቃዳቸው የለቀቁት ዶክተር ነጋሶ ጊዳዳ ናቸው ብዬ ባምቢስ በነበረኝ ቆይታ የታዘብኩትን አንድ ነጥብ አስቀመጥኩኝ። እያለፍኩኝ አሁንም ሳነሳ ሁለት ብዬ ደግሞ ስቀጥል 200 አለቃዎች ሁለት ፕሬዝዳንቶች በምሳ ሰዓት ብዬ ቀጠልኩት ጉዳይ ነው። ይህም እንግዲህ አኔ በአንድነት ፓርቲ የጸረ ሽብር ህጉ ላይ ዘመቻ እያካሄደ ፊርማ እያሰባሰበ በነበረበት ጊዜ ወደዛ እንደ አንድ ዜጋ ማለት ነው የትኛውን የፖለቲካ ፓርቲ አባል ሆኜ አላቅም አይደለሁም ግን ያኔም እንዲሁ ፊርማ ለማኖር ወደዛ ሲሄድ የታዘብኩት ጉዳይ ነበር። እና በዚህ ውስጥ መነሻነት እንግዲህ ቀበና ነበር ደግሞ ይሄኛው ቢሮቸው የነበረው ካስታወሳችሁ ቀበና አደባባይ ከመድረሳችሁ በፊት ወደታች ስትወርዱ ማለት ነው ወደ እንግሊዝ ኤምባሲ ወደ ቀበና ስትወርዱ በቀኝ በኩል ታጥፋችሁ የምታገኙት የአንድነት ጽፈት ቤት ነበር ጎር ያልኩት ያኔ። ያኔም አንድ በጣም የሚያስገርም ነገር መታዘብ ያልቀረም እንግዲህ አብረን ሄደ ነበረ ወዳጄ መቶ አለቃ ሲል ሰላምታ ቀረበላቸው አንድ ሸምገል ያሉ ሰው ቢሮቸው ውስጥ ቁጭ ብለው አነስ ባለች ሳህን ዳቦ በወጥ እየበሉ ነበር የታዘብኩት በወቅቱ። እናም ወዲያው ተሰናባቹ ፕሬዚዳንት አቶ ግርማ ወልደጊዮርጊስ እሳቸውም መቶ አለቃ መሰሉኝ ብዬ ነው እንግዲህ አነሰ ጽፍ ያጠየቁት የነበረው ናቸው። በዛው እንግዲህ ተመሳሳይ ሰዓት ላይ ሊኖራቸው የሚችለውን የምሳ ሰዓት እያስታወስኩ 200 አለቃዎች በምሳ ሰዓት ስል እያሰብኩኝ ነበር። እናም እርግጥ ነው በቤተ መንግስት ውስጥ የሚኖረው የምሳ ሰዓት ቀደም ብዬ ካነሷቸው ሁኔታዎች በእጅጉ የተለየ ነው። ለንጽጽርም የሚቀርብ አይደለም። ምናልባት ለአልበርት አንስታይን የአንጻራዊነት ንድፈ ሀሳብ ወይም ደግሞ ሪሌቲቪቲ ቲዮሪ ጥሩ ማሳያም ጭምር ሊሆን የሚችል ነው። በምሳ ሰዓት ቤተመንግስቱ በጭልፋና ማንኪያ ጩኸት፣ በምግብ አብሳዮች ሽር ጉድና መስተንግዶ፣ በምግብ አይነቶች ብዛትና ጥራት ወዘተ እንደሚደምቅ መገመት አያዳግትም ብዬ ነበረ በወቅቱ እየጻፍኩ የቀጠልኩት። ሁለቱም እንግዲህ ለዚህች ሀገር ይበጃል ያሉትን በየፊናቸው የሚሰሩ ናቸው። ነገር ግን ልዩነታቸውን ለመግለጽ እንኳን በማይመች መልኩ የሰፋ ነው። መንግስት በተቃውሞ ጎራ ያሉትንም
ያቀማጥል የሚል ጥያቄ ማቅረቡ የማይታለም ቢሆንም ቢያንስ ግን ከስር ከስር በመከተል ስቃያቸውን እንዳያበዛባቸው መመኘት ይቻላል ነበር። በወቅቱ ያልኩት ያው ማዋከቡ በጣም ከፍተኛ ስለሆነ በዚህ ውስጥ እንግዲህ ብዙ ነገር ዛሬያችን እንድታዩ ነው ያለፈ ታሪክ የማነሳው ብዙ ጉዳይ ሲፈጠር ስለምንደነግር ከዛሬ ስለምንጀምር ማለት ነው። ስለዚህ ይህንንና መሰል የዜግነት መብታቸውን ብቻ ቢያከብርላቸው እና ክብራቸውን ቢጠብቅላቸው በቤተ መንግስት ውስጥ በወከባ ከሚቀርብላቸው ጮማ በተሻለ በጠባቧ ቢሮ ውስጥ ያለው ነፃነትና ሽሮ ለእነሱ በእጅጉ የላቀ እንደሆነ ይሰማኛል ነበር በወቅቱ ያልኩት። ከዛ እንግዲህ እንቀጥላለን ወደ ፕሬዚዳንቱ ማለት ነው። ከሮች ጋር ተያይዞ ክትትል ቁጥጥር እና ሁሉም እኩል አይሰሩም ለተባለው ሁሉም እኩል ቢሰሩ ውድድር አያስፈልግም ቁጥጥርም አያስፈልግም። በተለይ የዶክተር ነጋሶን ጉዳይ ይበልጥ ይረብሻል። እሳቸው ሁለቱንም ነገር ያደረጉትና ጠባቧን ቢሮ ከጠባቧ ህይወት ጋር የመረጡት ከምንም በላይ እንደ ሰው በነፃነት መኖር ፈልገው እንደሆነ መገንዘብ ይቻላል። ሆኖም ግን እንደ አንድ ዜጋ የሀገሪቱ ፕሬዚዳንት የነበሩ አንድ ትልቅ ሰው በአንዲት ጠባብ ቢሮ ውስጥ ከመመገባቸው በተጨማሪ ታክሲ ተጋፍተው ሲሳፈሩ፣ የሚኖሩበትን የኪራይ ቤቶች ለቀው እንዲወጡ ሲገደዱ፣ ጥቅማ ጥቅማቸውን ሲነፈጉ፣ በአንድ ተራ ፖሊስ ሲጎነተሉና ሲታሰሩ፣ በህመማቸው ጊዜ የጤና ዋስትና ሲያጡ ከማየት በላይ ምን የሚረብሽ ነገር አለ? ይህንን ጉዳይ ይበልጥ እንቆቅልሽ የሚያደርግብን ደግሞ ከሰሞኑ ለተሰናባቹ ፕሬዚዳንት በወር 400 ሺህ ብር ቤት መንግስት እንደተከራየላቸው ስንሰማ ነው ብዬ ነው። እንግዲህ እንደጠቀስኩላችሁ ኦክቶበር 2013 በፈረንጆች የጻፍኩት ጽሁፍ ላይ ነው ያን የነበረው አንዱ ዝግብ መነሻ አድርጌ ነው እንግዲህ የፕሬዚዳንት ግርማ ወልደ ጊዮርጊስ 400 ሺህ ብር ቤት መንግስት ሊከራየላቸው ነው። እንግዲህ ያንን ስጽፍ ያኔ ግንዛቤያችንን በዛ ልክ እንደሆነ ማሰብ ያስፈልጋል። ቅድም እንግዲህ መግቢያ ላይ ቀነጨብኩት ከተሰናባቹ ፕሬዚዳንት የቤት ኪራይ ጋር በተያያዘ የሚነሱ ነጥቦች እኔ ያየኋቸው ብዬ እንዳነሳሁት አሁንም ፕሬዚዳንቱ ላይ አንዳንድ ሰዎች ስብና ገደላ ነው ለክብራቸውም ለቦታ በማይመጥን መልኩ የሚገልጹት ነገር እንዳለ ሆኖ ያኔም የታዘብኩት ነገር እንዲሁ ለፕሬዚዳንትነት ይመጥናል የሚነሳው ክርክር ከዛ በላይ ግን የመሰጠኝና ቅድም እንደቀነጨብኩት ለዛ ቦታ የሚወዳደሩ ሰዎች እነማን ነበሩ፣ ቦታው ምን ያህል ዲቫሉ ተደርጎ እንደነበር የሚያሳይ ማሳያ ነው መግቢያ ላይ ቅድም ያነሳሁት። ማለት እነማን ናቸው ያኔ ፎካካሪ የነበሩ ሰዎችን ገብታችሁ አንዳንዶቹ የምናከብራቸውም አንዳንዶቹ በስራ በሆነ ነገር የምናከብራቸው ግን ያን ቦታ ሲመኙ ራሽ ፊደል ያልቆጠሩ ጭምር ሲራወጡ የነበረበት ቦታው ምን ያህል እንደተናቀ ያሳያል። ከዛ ለፕሬዚዳንትነት ሲመጥናል አይመጥነውም የሚለው ላይ ለምን አንከራከርም የሚለውን ጉዳይ ነበር የመዘዝኩት እና ይህን ጉዳይ አሁንም ረፈለፍ እያልኩ አሁን ስለምናይ ማለት ነው ክብርት ፕሬዚዳንት የቀድሞ ፕሬዚዳንት የሆኑት ሳህለወርቅ ዘውዴ ከመጡ በኋላ ፕሬዚዳንትነት እንዴት ትርጉም እንዲኖረው እንዳደረጉ ጠቅላይ ሚኒስትሩ አይተናል። እሳቸው የሚገኙባቸው መድረኮችን ጭምር ወክለው በመላክ ተጨማሪ ኃላፊነታቸውን በማጋራት የፕሬዚዳንትነት ሚና በተግባር ነው ብለው በህግ ሳይሆን እሱ ብዙ ማሻሻያ ይፈልጋል ወደፊት ማሻሻዎች ይኖራሉ ተብሎ ይጠበቃል። ግን ምን ያህል ትርጉም ያለው እንደሆነ ስናስብ ያኔ ከጻፉት ጋር ማነጻጸር ይቻላል ወይ ደግሞ ገብታችሁ አንዳንዶችን ስማቸው ላለመጥቀስም ነው ግን ጽፌዋለሁ። ያኔ እነማን ነበሩ ለፕሬዚዳንትነት ይወዳደሩ ይፎካከሩ የነበሩት? አሁንስ ክቡር አምባሳደር ታዬ አጽቀሥላሴ ወደ ቦታ የመጡት ሰውን የታሪካቸውን ግዝፈት አቅማቸውን ስናይ ከዛ ደግሞ በተለመደው መንገድ በአዲሱ የለውጥ ስርዓት ውስጥ ጠቅላይ ሚኒስትሩ ኃላፊነታቸውን እየሰጡ እንዲያግዟቸውም እንዲሄዱም እንዲወክሉም እንዲወግኑ እንዲከራከሩ የሚያደርጉባቸውን ጉዳዮች ስናይ ምን ያህል ቦታው ክብር እያገኘ እንደመጣ ምናልባት ብዙ ሰዎች የሚወዛገቡበትም የክቡር አምባሳደር አሁን ወደ ቦታው መምጣታቸው ከነበረበት ውጭ ጉዳይ ሚኒስትር አንጻር ብቻ ያዩታል። ግን እኔ የማየው ክብርት አምባሳደር ሳህለወርቅ ዘውዴ አምባሳደር እውቅ አምባሳደር ከመሆናቸው ባለፈ የተነሱበት ጉዳይ ራሱ ችግር የሚያመጣ ከሆነ ልክ እሳቸውን የሚበልጥ የሚመዝን ሰው እዛ ጋር ማምጣቱ ትክክል ነው። ራስ ደግሞ እንዳልኩት ፕሬዚዳንትነት እንደ ድሮ ዝም ብሎ የውክልና ብቻ የፕሮቶኮል ጉዳይ ብቻ ከመሆን የተሻገረም ስለሆነ ወደዛ የመጡት ሌላ ጊዜ በስፋት እናወራበት አለን። ውረድም ውረድ አላዋጣንም፣ ፍርሚያ ገስት ላይ አላዋጣንም፣ ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብሶና ልዳው፣ አዲሱ ትውልድ ሀሳብ ነው ሜዳው። ታሪክን እያጣቀስ ወይ ደግሞ የቀደመ እውነት እያጣቀስን ለመሄድ ስንሞክር ከዛ ተከትሎ ያነሳሁት ንዑስ ርዕስ ምን ነበር ያልኩት? ጋሽ ግርማን ለቀቅ፣ ኢህአዴግንና ኤፈርትን ጠበቅ ብዬ በወቅቱ ያው ከዝርፊያ ጋር የማይታማ ስርዓት ነው ታውቃላችሁ፣ የኢህአዴግ ስርዓት የነበረው በዋናነት ህወሓት የሚፈነጭበት ከዛ በኋላ በዚህ ጉዳይ 400 ሺህ ብር ሊከራይላቸው ነው በሚለውስ ጉዳይ መወቀስ ያለበት ፕሬዚዳንት ነው ወይ ይገባቸዋል አይገባቸውም ወይስ ያ ቦታ
የሚለውን አነሳና ብዙ የሚዘረፍበት ሀገር ውስጥ ደግሞ እሳቸውን በማይመለከትበት ሁኔታ ውስጥ እሳቸውን መገምገሙን እንተወው ብዬ ከዛ ከዝርፊያ ከንጻ ታሪክ ጋር ያላቸውን የፈርት ያለውን የዝርፊያ ታሪክ ከዛ የሚገነባቸውን ግዙፍ ህንፃዎች ህንፃዎችን በብዝበዛ ተሰርተው ካለቁ በኋላም ደግሞ ለተጨማሪ የሀገሪቱ ሀብታም መበዝበዣነት ይዘጋጁ የነበረበት ሁኔታ የተለያዩ ቢሮዎችን በማከራየት ባለሀብቶች በማከራየት ከዛ ህንፃ ብር ይበዘበዝ የነበረበት ሁኔታ በማንሳት ነው እንግዲህ ጋሽ ግርማ በወር እስከ 400 ሺህ ብር የሚያወጣ ቤት ተሰናድቶላቸዋል የሚለው ጉዳይ ይህንን ቀጥታ በልኩ ብናየው ሀገሪቱ ላይ ካለው ብዝበዛ አንጻር ብናየው ከህንፃዎቹ ጀርባ የአንድ ታጋይ ባለስልጣን የፓርቲ ተቋም ወዘተረፈ ኢኮኖሚያዊ ጥቅም አለበት እርሳቸው ምናልባት የታጨው ቤት ያኔ ይሄ ጥቅም ስላለበት ነው በሚል ነበር የተቸውት እና ሁሉም ነገር በኢኮኖሚያዊ ሚዛን ከመስፈር ጋር ፍቅር የያዛቸው መሆናቸውን ሁሉም ነገር ከፓርቲ ጥቅም አንጻር ብቻ መበዝበዝ መሬቱንም በህገወጥ መንገድ ማግኘትና ህንፃውን በበዘበዙት ገንዘብ ማሰራቱ አልበቃቢላቸው በኪራይ ሰበብን ብር እንደሚሰበስቡ ይህ ሁሉ ያኔ ብዙ ሊያሳስብ የሚችል ጉዳይ ባለበት ሁኔታ ውስጥ እነሱ ባንጠለጠሉልን አጀንዳ ውስጥ ገብተን መዳከራችንን ነበር። ከዛሬ 15 ምናምን ዓመት በፊት እንኳን በትዝብት አንስቼ ጋዜጣ ላይ የጻፉት ማለት ነው። አንዱ በሽታኛ ጋር በግሩፕ ማሰብ ነው። በግሩፕ ነው የሚታሰበው። ቅድም ትናንት ጉባኤ እንዳያችሁት የሆነ ግሩፕ አንድ ሀሳብ አለው፣ የሆነ ግሩፕ አንድ ሀሳብ አለው። በግሩፕ የሚያስብ ፖለቲከኛ ራሱን ነፃ ያላወጣ ሀገር ነፃ ላይወጣ ይችላል። ልብሬት አድርግ ራስህን። ሀገራዊ ብዝበዛ ተጠናክሮ ቢቀጥለው በዚህ መልኩ መሆኑን አንስቼ እናት ኢትዮጵያ ሞኝ ነች ተላላ የሞተ ልጅ ቀርቶ የገደለች በላ የመብላትና የመበላላት ሂደቱ መልክና አይነቱ እየቀየረ ይቀጥላል ግን እስከ መቼ ብዬ ነበር ያኔ የጠየቅኩት። እንግዲህ ይሄ እያለፍኩኝ ከጋዜጣው ላይ ያነሳው ታሪክ ውስጥ ማየት ትችላላቸው። አሁን እንደምሰማው ክብርት ፕሬዚዳንቷ ክብራቸውን የሚመጥን ጉዳይ እየተዘጋጀላቸው ከመሆኑ ባሻገር ሌላ የምናውቃቸው የወቅቱን ማሳያ ዛሬም ወደ መቃኤል ሊወስደን የሚችለውን ታሪክ ብናነሳ ጃኬት አስወልቆ ከማባረር እኮ ንብረት አካፍሎ ወደ ማሰናበት የተሻገርንበትን ታሪክ ማስታወስ አያስፈልግም ወይ? ቅድም እንዳነሳሁት የፕሬዚዳንቷም የኔም የነለማም የነገዱም የብዙ ባለስልጣናት ኩርፊያ እንዳለ ሆኖ ዝምታ ነው መልሴ አንዳንዴስ ተገቢ አይሆንም ወይ? ብዙ ዝም ያሉ ኃላፊዎች የስራ ኃላፊዎች በየቦታ የሉም ወይ? በዙሪያችሁ የሚያስኮርፉ በጣም ነውረኞች፣ ቂመኞች፣ በቀለኞች፣ ተራ የሆኑ አንፊት የሆኑ ሰዎች በዙሪያችሁ የሉም ወይ? ይህን መቃኘት ያስፈልጋል። ሁሌ ዝምታ መልስ ነው ብለን ባናምንም እኔ ለምሳሌ በዝምታ ማላምነው ሰው እንኳን ለሀገር ሲባል አንዳንዴ ከመረዳትም አንጻር ምናምን በዝምታ የምናልፍባቸው ጉዳዮች መኖራቸው መዘንጋት የለም። አንዱ ችግር የፖለቲካ አመራር ሳይሆን ኢትዮጵያ ውስጥ ሲኦ ነው ካምፓኒ ፕሮፌሽናል የሚመራ ሰው ምንም የፖለቲካ ንክኪ የሌለው ሳንቸገር አስር ሰው ቴሌኮም ሲኦ የምናደርገው የለንም። የሚመኙ የሚያስቡ ሺዎች አሉ። የሚሰሩ ነው ያልኩት፣ ሆነው የሚሰሩ አስር የለንም። ይህ ሁሉ ኩርፊያ እንዳለ ሆኖ ግን የነበሩትን ስርዓት የፕሬዝዳንታዊ ወጎችን ከትላንት ዛሬ ብናይ እንደ ወደ መቀሌ እንኳን ወስዶ ዛሬ ያለውን ታሪክ የሚያመጣልን እንዲሁ መጽሐፍ ውስጥ ያለ የቀደመ ታሪክ ብናነሳ ቅድም እንዳልኩ ጃኬት አስወልቆ ከማባረር ንብረት አካፍሎ ወደ ማሰናበት የሚለውን ስናይ ይሄም የብልጽግና ፍልሚያው አካል ያልኩት ቀጥታ የፖለቲካው አካል ለምሳሌ ህወሓት ከፓርቲው ስትወጣ ወይ ደግሞ ያኔ ሄዳ በቃ ከብልጽግና ውስጥ አልገባም ብላ ወይ ደግሞ እንዳትገባ ተደርጎ ከምርጫ ቦርድ ጋር ተካሳ ያገኘችውን ፍትህ አንስቼ ነበር ይህን ጉዳይ እያለፍኩ ለመጽሐፍ የሞከርኩት። እናም ያው አብይ መደመር ሲል ተኝታ የነበረችው ህወሓት ማካፈል ላይ ነቃች ብዬ ነበር በወቅቱ ለመሳለቅ የሞከርነው እንደ ሀዛ ሜዳ። ለካ መደመር ሲባል ሂሳቡ ሳይሆን ድርሻዋ ነበር ያሳሰባት። አሁን ኢትዮጵያ ውስጥ ያለ የመጀመሪያ ጉዳይ ሪሊዝ ነው። ብዙ ግሪቫንስ አለ፣ ብዙ ውጠት ስላለ ሪሊዝ ሲያደርግ የሚራገጠው የሚሳደበው የሚያልፍ ነገር አለ። ከሪሊዝ በኋላ ሪሊፍ ይመጣል። ጩሆ ጩሆ ፎይታ ይመጣል። ከሪሊፍ በኋላ ሪኦሪንቴሽን ይመጣል። ምን ሳደርግ ነበር ብሎ ሰው ሪኦሪንት ያደርጋል። ዘን ሪፎርም እንጀምራለን። ይሄንን ፕሮሰስ ሰው ያለውን ግሪቫንስ ሳያወጣ ያለውን በሽታ ሳያወጣ ሳይሳደብ ዘሎ ሪፎርም ውስጥ ይገባል ካልክ አይሆንም። ያመቀውን ነገር ሳይተነፍስ አይሆንም። ታግሰ ማዳመጥም ትከሻም ማስፋት ነው። ከሆነ ጊዜ በኋላ ሪሊፍ ካደረገ በኋላ ምን እያደረግ ይመለሳል። ሰው ነው። ከደደቢት ዩኒቨርሲቲ ጀምሮ ማካፈልን እፍ እያመጣች ኖራ ዛሬ መካፈልን ስትደፍነው የሚወዱትን እንደመማር ስኬት የለም ተባሉ አሉ ብለን ነበር። እነሆ ብሔራዊ ምርጫ ቦርድ ህወሓትና ብልጽግና ንብረት እንዲካፈሉ ወሰነ። የቂም ፖለቲካን ብልጽግና አርቆ ቀበረው። ምርጫ ቦርድም
የፍትህ ህያው ሐውልትነቱን በተግባር አስመሰከረ። ተካስታወሳችሁ ያኔ ከኢሃዲግ ነበረው ፓርቲ ፈርሷል ብልጽግና ተመስርቷል ሲባል ህወሓት ንብረት አካፍሉ ብላስት መጣ። ንብረት የተካፈሉበትን መንገድ አዲሱን መንገድ ከዚያ አንጻር ብንቃኘው ማሳያ ቢሆን ብዬ ነው። ስለዚህ ህወሓት የለዘመናት ፍትህ ሲፈልቅ ኖረችበትና አሁንም በመጨፈልቅበት ምድር ላይ ፍትህ አገኘች። ያው ፍትህ የሚለውን አጠይቀዋለሁ በጽሁፌ ላይ። ምክንያቱም ፍትህ ርትዕ ነው ወይ የሚለው ሌላ ብያኔ የሚፈልግና ክርክር ቢኖርበትም ማለት ነው። ስለዚህ ቢመረንም ለአብዩ ነፃ ምርጫ ቦርድና ውሳኔ አለማጨብጨብ ግን አይቻልም ብዬ ነበር። እንግዲህ የራሱ ከሶስት ዓመት አራት ዓመት በፊት የጻፍኩ ጽሁፍ ማለት ነው። ያው ለነገሩ ለስኳር በሽተኛ ኩንታል ሙሉ ስኳር እንደተሰጠው ቁጠሩት። በቃመው ቁጥር እድሜው ያጥራል። ያው የስኳር የሚታሙ ሰዎች ዛሬ የት እንዳሉ እናውቃለን። ዛሬም መቀሌ መሽለው ጊዜ አስተዳደሩንም ሀገር የሚረብሹትም ሰዎች እዚህ ውስጥ ይሁ እንግዲህ ምን አዲስ ነገር አለው? ንጽጽሩንም ደግሞ መልሰውነስ ወደፊት እየሄዱ እንደሆነ ስለዚህ ያው ሙሉ ኩንታል ስኳር በሽተኛ ሙሉ ኩንታል እንደተሰጠው ቁጠሩት ካለ በኋላ ማባረር ሲፈልግ እንግዲህ በሙስና የብዕር ስም እየጠረነፈ የወህኒ ቤት ሲሳይ የማድረግ አመሬት ጥና ቦታው ህወሓት ከጎን ሆኖ ሲያገለግለው የነበረ አባሉ በልዩነት ሲለቅ በኒሻን ፋንታ ጥይት የሚሸልመው ድርጅት ጃኬት አስወልቆ በራቁት ከማባረር ንብረት አካፍሎ ወደ ማሰናበት ተሸጋገረ። የአቤታዊ ዲሞክራሲ መርዙ መደመር የተባለ መድኃኒት ተጋተ። ለነገሩ እኮ ህወሓትዬ እንዳልኳችሁ ነው። ከትላንቱ የፓርላማ ሪፖርትና ማብራሪያ ራሱ ቀልቧን የሳበው የቴሌው ትርፍ ብቻ ነበር ብለን ትንሽ ተሳልቀን ነበር። ግን ውሸት አይደለም፣ ስላቅ ይመስልም እውነት ነበር። ይሄ እንግዲህ በዛ ዘመን ነው። የትላንቱ ፓርላማ ይመስላል አይደል? ከትላንቱም ቢሆን ትርፍ ነው የሚያሰሉት እነሱ። ለማንኛውም ገንዘብ በእጅ መስል እንግዲህ ዝንታለም ሊጋደሙበት ካኮበኮቡበት የስልጣን አልጋ ላይ ገንዘብ ነቅሎ እንደጣላቸው ዘንግተው በድሃ ህዝብ መሃል በንዋይ ብዛት መጥፋታቸውን ዘንግተው ያው እንግዲህ ዛሬም እዛው ናቸው ማለት ነው። ስሟ በስማቸው ስላልተቀየረ እንጂ ሀገሪቱ በሙሉ ማለት ነው ሙሉ ሚስጥር ኪሳቸው ነበረች አይደለም ወይ? ሚስጥር ኪሳቸው ሳልነበረችም ወይ ካዝናው አሌታቸው ነበር? ምን ጥያቄ አለው? የተፈጥሮ ሀብታችንም እንደ ሀገር ያለው የአንገት ጌጣቸው የአንገት ሀብላቸው ነበረ። ዛሬም በምን እንደሚባሉ እየሰማን ነው። ስኳር ወይ ደግሞ የሀገሪቱ ስኳር በሙሉ ቀለባቸው ነበር። እንደው ሁለንተናዋ ያለ ገደብ የነሱ ነበረ አልነበረም ወይ? ይህን ምክር ካለ ማስረዳት ይችላል። ኢትዮጵያ እንደ አጋጣሚ ሆኖ የበቁ መሪዎች ያሏት ሀገር አይደለች። ከመሬት ተነስቶ መሪ ለመሆን የመፈለግ እንጂ መሪ ሆኖ የተሰራ ሰው ያለባት አይደለች። ጥቂቶች ካሉም እነሱንም የመብላት ከፍተኛ አቅም አላት። ውረድም ውረድ አላዋጣንም፣ ፍርሚያ ገስት ላይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው ከእንግዲህ ብረት ገብሶ ማልዳው አዲሱ ትውልድ አሳም ነው ሜዳው። ድንገት እንግዲህ ህልማቸውን እና አብይ ወደ ቅዠት ሲቀይሩት ያንገበገባቸው እኛን ማጣታቸው አልነበረም። ብራችንን ጠቅልለው ብራቸው አለማድረጋቸው ካዝናው ቁልፉ ከእጃቸው መውጣቱ እንጂ። ትልቁ እንታረቅ ሲላት እሷ እንስረቅ፣ እሱ ትላንት አብረን እንስራ ሲል እንዝረፍ ትላለች። እሱ ትላንትም አብረን እንስራ ሲል እንዝረፍ ትላለች። እሱ እንደመር ሲል እሷ እንካፈል የሚለው ይመስጣታል። እንግዲህ ለሶስተኛ ልጁ ገንዘብ የሚሰጥ ወላጅ እድሜውን ያሳጥርለታል እንጂ መች ይጠቅመዋል ብለንም ጠይቀን ነበረ። እንደ ዛሬው ባለ ፍጹም ነፃ ፍትህ የሞተችው ህወሓት በድንጋጤ ከሞተችበት እንደምትነሳ መገመት ይቻላል። ሱሶቿን ማስታገሻ ሳንቲም ታገኛለች። ታዲያ የምትነሳው የባሰውን የሞት ሞቷን ለማየት መሆኑን አትዘንጉልኝ፣ ደግሞ አትዘንጉብኝ። ሱስ የጊዜ ጉዳይ እንጂ የመጨረሻው መጨረሻ ግልጥ ነው። ልክ ነዋ። እንዲህ ያለው ፍትሐዊነት በምን ሞራላ ልትሸከመው? እንግዲህ አስቡ። ልክ ዛሬያቸው የምናወራ አይመስልም? የዛን ጊዜ ያነሳ ነው። ከዛ ተቆርጦ የቀረ የነጋሶ ጊዳዳ ታሪክ የሚል አለ። ይሄ ምናልባት ሰውየው መጽሐፌ ላይ በተወሰነ መልኩ ያነሳሁት እነኝን ታሪኮች ሁሉ ማየት ከፕሬዚዳንታዊ ወግ ጀርባ ብለን ያልነውን ለማየት ይረዳናል። ጉዳያችንን እንቀጥል። እንዳልኳቸው ስነሳ ብያለሁ፣ የኔ ኩርፊያ፣ የለማ ኩርፊያ፣ የፕሬዚዳንቷ ኩርፊያ፣ የቄሱ ሼኪው፣ የትልቁ የትንሹ ኩርፊያ ሁሉ እያለ ነበረ። ቅድም እንዳልኳችሁ የምናነሳው የሚመለከተንን ጉዳይ ነው። ነፃነት ያስፈልጋል፣ ሊበርቲ ኦፍ ማይንድ ያስፈልጋል። ተናገር፣ ከሳትክ ትታረማል። መናገር አያስፈልግም ካልክ ዝም በል እንጂ የደቦ ንግግር አያስፈልግም። የደቦ ንግግር ስለማያሻግር ማለት ነው። ለምሳሌ እኔ ዛሬ ብጠየቅ
ባለፈውም በያለው ያንዳንዶቹን ኩርፊያ ከሁለት ሳምንት በፊት አንድ ፖስት ላይ ያንዳንዶቹን ኩርፊያ እረዳለሁ ቀደም እንደጠየቅኩት ያንዳንዶቹን ኩርፊያ መመርመርም ያስፈልጋል በነገራችን ላይ በግልጽ ክብር ጠቅላይ ሚኒስትሩ ማሳሰብ ካስፈለገ በዙሪያው ያሉ ሰዎችን ይመርምሩ ይፈትሹ ያንን ሰዎችን ዝምታ ኩርፊያም መመርመር ያስፈልጋል ከዛ በላይ ግን እንዳልኩት ምንድነው የትኛውም አካል ያኮርፍ ወይ እንደየትኛውም ግለሰብ ያኮርፍ እረዳለሁ በተለያየ መንገድ ማለት ነው ነገር ግን የማልስማማ በያለው ያንን የኩርፊያው ዘላቂነት አኩርፎ ከሀገር ጥቅም መሸሽ አኩርፎ ወደ ሌላ ክፋት መንገድ መምረጥ ሁነቱን ሁሉ መሸርሸር ጉዳዩን በሙሉ ከመሪውና ከመሪው ጋር ከሀገርና ሀገር ከመንግስትነት ጋር ማያያዝ አደገኛ ነው ስለዚህ ለዛም ነው ሁነኛ ማሳያ አድርገ መጣውት ሌላ ጊዜ በስፋት የሚሄድበት መሆን እንደተጠበቀ ሆኖ እኔ ለምሳሌ ከተሰጠኝ ኃላፊነት ጋር ተያያዘ በዚህ ሰዓት አላኮረፍኩም ከመስመር ያልወጣሁኝም መስራቴን አላቆምኩኝም ተቋሚ ማገልገልና ልጆችን ፕሮቴክት ማድረግ አላቆምኩኝም እንጂ ኦልሞስት ከአስር ወራት በበለጠ ጊዜ ውስጥ ተቋሙ ከጅ ወጥቷል ኩርፊያ ላይ አይደለም ልላችሁ አልችልም ምን ኩርፊያ ላይ ያለ ነው ሀገር ትኮረፋለች ስላኮረፍን ሌላ አጥፊ መንገድ እንመጣለን ወይ መልካሙን ነገር በጥፋትና አባዘዋለን ወይ የሚለው ካልሆነ ሁላችንም ያኩርፊያ ላይ ግን ያ ኢንተርቴንመንት አድርገበት ካለንበት ቦታ ጋር ይመጥናል ወይ እንዴትስ ነው ለይተን መጓዝ ያለብን ቀጣዩ ምርጫችንስ መሆን አለበት የሚለውን ሁሉ እንግዲህ በስፋት የማይሆን መሆን እንደተጠበቀ ሆኖ አሁን ሳውራ ለስብከት ሳይሆን ከራሴ ማንጻር እያየሁ ስለመጣሁ ግን ባለፉት 10 ወራት ሆነው ተቋሜ ከጅ ወጥቷል ብዙ የሚያናዱኝ ያበሳጩ ክፋቶች ያው በጣም በጠቅላይ ሚኒስትሩ ቅርብ ባሉ ሰዎችና ልክ ስልጣን ላይ ተላላቆች እየጨመረ የሚፈጸም መሆኑ ከመስመር እንደወጣ አደረገኝ እንደምታዩት ተቋም ሰራሰራለው እዚህም ያለው ነገር እንዳይዛነፍ ክፍተቱ ላይ እንፋለማለን ስለዚህ በዛ ልክ ቢታይ ማሳያ ቢሆን ብዬ ራሴን ጉዳይ ማለት ነው ሰፊ ነው የኔ ጉዳይ በብዙ መቶ ገጾች የተጻፈ በብዙ ሰዓታት ተቀርጾ ያለቀ ወድናንተ በጊዜ የሚደርስ ጉዳይ ነው ስለዚህ በዚህ ውስጥ ነው የሌሎችንም ኩርፊያ ማየት የሚያስፈልገው ብዬ ስል ነው ወዳጆች አቸጋለ ምን ይጣላሉ በቀጣይ መናያቸው ምራፎች እውነት ነው ወይ ይሄ ስንዴት ነው ማለት በቪዲዮ ማስረጃ ጭምር ነው ነገራችን ለምናያቸው አወጣን ጉዳይ ለማንሳት ካልሆነ ማለት ነው። ወላይ ግን ላረጋግጥላችሁ እንፈልገው እዚህ ቤት ያለን ሰዎች 6 ወር ይሁን 6 አመት ኖርዳል። ይሄ ቋሚ ስታ አይደል? መጨረሻ ወደ መጣንበት ሰውነት እንመለሳለን። ያኔ ስንመለስ መንገድ ላይ ወክ ለማድረግ እንዳንቸገር የምንሰራው ስራ አጋጣሚ የተገኘ ኦፖርቹኒቲ ከኛ የተሻለ ስንት ጂኒየስ ሰው ባለበት አገር እጣ የወደቀብን መሆኑ ገብቶ ስንናገር ስንሰራ በዛ ሂሳብና ለምምድ ከሆነ ምንም ችግር የለው ለሰውት ይችላልላችሁ እዚ ፐርፌክት ነው ስለዚህ በፍትክያ ውስጥ ይርግ ይበልጥ መለየት ያለብን ፈተናዎች ነው ለፍተናሳቸዋለሁ በኔ ኩርፊያ ውስጥ እኔ እንዳኮርፍ ባደረጉኝ አካላት ውስጥ እኛ ከጠቅላይ ሚኒስትሩ መንገድ ለማስወጣት የሚሰሩ ሰዎች ውስጥ በዛው ውስጥ ቢያንስ ለሀገር የሚጠቅም ምን ተረዳን የሚለው ነው እሱ ካሳየ በሚል ነው ድሮም ስጽፍኔ ከራሴ አንጻር ለመጽፎ እንዳልኳችሁ ማለት ነው ስለዚህ ለምሳሌ አሁንም ቀጥለን ከመጽሐፍ ካልወጣ ውስጥ ማለት ነው አዲስ የሞለ ታሪክ አንዱ ለምሳሌ እና የሞወደው ምናልባት ሌላ ጊዜ በስፋት እንደበታለን ለማያስደነበረኝ ቀን የሚለውንም በተወሰነ መልኩ መቀጨም ይችላልን ምናልባት ለማያስደነበረኝ ከማማ በፊት ሞወደው ታሪክ ነው ረጅም ነው ይሄ ምዕራፍ ሌላ ጊዜ እናያለን ግን ከፕሬዝዳንታዊ ወግ ጀርባ በፊት ደግሞ የአብይ ሽጉጦች ውስጥ አንዱ ምናልባት ወሌላ መስመር የሚወስደንና ግን ያው ያኮረፉትን በየመልኩ ለማየት እንደጀዳን ያመጣውትኝና እኔ ሶስት ሽጉጦች ማለት የአብይ ሽጉጦች ሶስት ናቸው ሌላ ጊዜ በስፋት እንደባጫለን የማይተኩሰው የማይስተውና የማይገርለውላቸዋለሁ በየሁኔታው ግን ለምሳሌ የማይተኩሰው የምለው ውስጥ አለማሳደድ አለመተኩስ አለመሳት ብዬ የነሰንዙን በኋላ ደግሞ ጠቅላይ ሚኒስትሩ ምህንን ከዛሬ 15 16 ዓመት በፊት ሲያነሱ ተነስቼ ነው ግን እሱንም አሁን ማለፍ ብዬ ወዳሉ ገጾች ብሄድ መታጠቅ ግን አለመተኩስ ከተኩሱ ግን አለመሳት ይላል እነዚህ ሁሉ ለኖርንባቸው የጀብደኝነት የፉከራና ያሳደህ በለው የፖለቲካ ባህሎቻችን ግራ የሚያጋቡ ይመስሉም ለመረመራቸው ወደ ሀያልነት ወደ አንበሳነት ብሎም ወደ ሰውየው ትክክለኛ ማንነት የሚያደርሱ የሐሳብ መርዳድሎች ረቂቅ የውጊያ ስልቶች ናቸውና ተከተኝ በርግጥ ሽጉጥ ስል ማሳደድ ስል አለመተኩስ ስል መታጠቅ ስል ስለ ጦር መሳሪያና ጦርነት ብቻ ያወራ መስሎሽ እንደከሸፉ ፖለቲከኞቻችን እንዳተሸወጂ በሁሉም መስክና በሁሉም ሜዳ በውይይቱም በክርክሩም በዲፕሎማሲውም በውጊያውም በሁሉም መስክ ስለሚተገበሩ ህጎች አጫዋቶችና
አጣቋቆሶች ጭምር ነው የማይጫውትሽ እና የማይተኩሰው የኔ ወደሚለው ምራፍ ደግሞ ገጽ ሻገራለሁ። ጥይቷን አለመስማት፣ ጥይት አለመጨረስ፣ በድል አለመስከር፣ በስሌት መሮጥ መፍጠን እላለሁ። ይህ ዝም ብሎ ይህ እንግዲህ ዝም ብሎ ስጥ እንዳይመስልሽ፣ ከትላንት እስከ ዛሬ ዝም ብለሽ አትተኩሺ አታባሪ የሚለውን ሰውዬ ቀድሜ ላሳይሽ። ዝም ብለህ አትተኩስ። ከለውጥ ኃይሉ አቀንቃኞች ውስጥ በግንባር ቀደምትነት ከሚነሱት ውስጥ አንዱ ግለሰብ ነው። ከአራቱ የኢህአዴግ አባል ድርጅቶች ውስጥ ከአብይ ጋር ሌላኛውን ድርጅት ወክሎ በወሳኝ ስብሰባዎች ላይ የሚገኝ ነው። ያን የ17ቱ ቀን አወዛጋይ ስብሰባ ጨምሮ ማለት ነው። በአንዱ ከፍተኛ ውጥረት ከነገሰበት ስብሰባ በኋላ የሻይ ረፍት ሲወሰድ ዶክተር አብይ ወደዚህ ጓዱ ጠጋ ብሎ ዝም ብለህ ጥይት አትጨርስ፣ 11 ጥይት ይዘህ ባንዴ 11ንም ተኩሳለህ እንዴ የሚል ምክርና ተግሳጽ የቀላቀለ ሚስጥር ሹካ ነው። ይህ እንግዲህ በለውጡ ዋዜማ ላይ መሆኑ ነው። ግብግቡ በተፋፋመበት ወቅት ጥይቷን አለመስማት፣ በጩኸቱ አለመደናበር፣ ተርናብሮም ጥይት አለመጨረስ። ይሄም አይደል እያልኩኝ የሽጉጥ ምዕራፍ እቀጥላለሁ። ያው ያለመተኮስ ጥበብ እንለዋለን። ለምሳሌ መተኮስ ሳይንስ ነው። አለመተኮስ ደግሞ የበለጠ ሳይንስም ጥበብም ነው። ጦርነት ሳይንስ ነው። አለመዋጋት ግን የበለጠ ሳይንስ ነው ብዬ ያው ከሰንዙም ከአሁኑ ጠቅላይ ሚኒስትር ያኔ የ15-16 ዓመት በፊት ነገራቸው ተነስቼ ድራይቭ አድርጌ የጻፍኩት ርዕስ ነው ይሄኛው። ስለዚህ ይሄንም የምንመለስበት ሆነው እንደ ማሳያ እንዲሆናችሁ ነው ታሪኮቹ የምመዛው። እዛው ዛሬያችን መፈለግ፣ አዲሱን ነገር መፈለግ፣ ከዛ ደግሞ ወደ ሌላኛው ምዕራፍ ሄጄ ቅድም ያልኳችሁን ለማያስደነበረኝ ቀን የሚለውን ትንሽ እንቀንጭብና እንጨርሳለን። እንግዲህ ይህም ሌላኛው መሸወድ የወለደው ሁነኛ ታሪክ ነው። ከመሸወድ በኋላ ሌላ መንቃትና መገለጥን አግተልትሎ ያመጣ ትልቅ ምዕራፍና ማሳያዬ። ጠላቶቹና ተቀናቃኞቹ ብቻ ሳይሆኑ እናውቀዋለን የምንለው አብረነው የሰራን አሁንም በዙሪያው አብረውት ካሉት ጭምር የማንማርና መማር ያልቻል ጥቂቶች አይደለንም። ይህንን ጉዳይ ከተሸወዱት በፊት በተሸወርኩት እኔው ልጀምርልሽ። በለውጥ ወቅት ብቻ ሳይሆን ምናልባትም በህይወት ዘመኔ ጭምር ክፉኛ ካስጨነቁኝ ጊዜያቶች ውስጥ አንዱ ነው። ኦቦ ለማ መገርሳ የመከላከያ ሚኒስቴር ሚኒስትር እያሉ ለአሜሪካው ቪኦኤ ሬዲዮ ቃለ መጠይቅ የሰጡበት ቀን ከምጠቅሳቸው የሰቀን ሌሊቶቼ ውስጥ አንዱ ነው። ታዲያ በዚህኛው ቀን ከነበርኩበት ቦታ ቤቴ ወደሚገኝበት ጀሞ ሳልሄድ ቀረሁ። የነበርኩበትን የጎፋ ካምፕ አካባቢ እንደ መሸሻ መረጥኩና እዚያው ሌሊቱን አነጋሁ። ይህ ጉዳይ ኦቦ ለማ መገርሳ የመከላከያ ሚኒስትር በመሆናቸው ላይ ቅርበታቸውን፣ ወዳጅነታቸውን፣ በለውጥ ውስጥ የነበራቸውን ጥምረትና ሚና አከልኩበትና ጉዳዩን በልዩነት አግዝፌ የተመለከትኩት። ይህንን አስጨናቂው ምሽት ተከትሎ በነበሩት ቀናቶች ውስጥ በተወሰነ መልኩ የገላለጠልኝ እውነት ቢኖርም ዘግየት ብሎ ከሰውየው ሁነኛ ሰዎች ውስጥ አንደኛውን ባገኘሁበት ወቅት በቆይታችን መካከል ከሰውየው ውስጥ ያነበብኩት እውነት፣ እሱንም ይዤ በቀጣይነት ያሰላሰልኩት እውነት የመሸወዴን ጥግ በደንብ ነበር የገላለጠልኝ። በእርግጥ ይህ ቀን እኔም ለማም የተሸወርንበት ትልቁ ቀን እንደነበረ ዛሬ ከምንጊዜውም በላይ ተገልጦልኛል። ተበላን የሚል ስጋት የተጋባብን ብዙዎች ብንሆንም ቦለማና የእሳቸው ውሳኔ ትልቅ የውስጥ ፓርቲ ቀውስ ያስከትላል ብለው ተስፋ ያደረጉትንም ጭምር በተቃራኒው ቁማር ያስበላ ቀን ነበር። በየመሃሉ ቼንጆች ሊኖሩ ይችላል። ደሊቨር የማያደርጉ ሰዎች ይዞ ወይት አንፈልግም። ሰበንዴስ ሰበንዴ ቀናት አሳለ ውጤት እናመጣለን። እኛ ተጨባጭ የምንለው ነገር ጥረት ለማለት እንተጋለን። ይሄ ሲሆን የእኛ ውጤት የእኛ ስራ የሚታየው ቆይቶ ሊሆን ይችላል። ወዲያው ሰዎች ላይ ገነዘቡት ይችላሉ። ስራችን ጤታማ ደግሞ እንዲሆን ቲም መሆን አለ። ከዚህ ቀን ማግስት ጀምሮ በፓርቲው የስንብትና የቅጣት ውሳኔ እስከተላለፈባቸው ቀን ድረስ የነበሩት ቀናት ሁሉ ይህንን እውነት የበለጠ እያደመቀ ይሄዱ ነበሩ። ስለነ ለማ ጉዳይ ሚዲያው ላይ እየወጡ አስተያየት ይሰጡ የነበሩ፣ የፓርቲውንም ውሳኔ ያነቡና ማብራሪያ ይሰጡ የነበሩ ሰዎች ሁሉ ከተጠበቀው በተቃራኒ ያለውን እውነት የሚያጠናክሩ ነበሩ። እያደር የአራት ኪሎን ሰው የጡንቻ ፈርጣማነትም አጉልተው አሳዩኝ። በተለይ አብይ አህመድ በዚህ እኛ በተዋከብንበት ቀን የነበረበትን ቦታና ሁኔታ መስማት ደግሞ የበለጠ ሌላ ግርምት ውስጥ የሚከት ነው። ያለማወቃችንን ልክ የሚያጎላም ነው። እንደኔው የደነገጡና በዙሪያ የነበሩ ሰዎች በምላሹ የተቸራቸው ፈገግታና ምጸት የሚያደምቀው ይህንኑ
حقنو يالفين انجدي ززرون كمصحفو دغاك مثلا من يدبت ملسالو لازم يارك زي سلوسكو لمانيوم በላይ በሽጉጥ ውስጥ ያነሳዋቸው ኦቦ አቶ ገንዳ እንደረጋቸው ናቸው። ከዛ ደግሞ በከፕሬዝዳንታይ ወግዘርባ ደግሞ ማለት ድሮ የግርማ ለገርግስ ከስልጣናቸው ከተነሱ በኋላ ያለውን ታሪክ በዛ ጊዜ የነበረውን ታሪክ ዶክተር ነጋሶ ከስልጣን ወርደው ተፈጸመባቸውን ግፍ ይኖርበት የነበረውን ህይወት ከዛ ያለኛው ጓዳቸው ኦቦ ለማምገርሳን ከፓርቲው ወድበት ጊዜ ውስጥ በሙሉ ይሄ ምናልባት እንደ ሀገር ያለንን ግንዛሬ ወይ ደግሞ ለሀገር ለፓርቲ በፓርቲ ግንኙነት ውስጥ የውስጥ ፓርቲ ዲሞክራሲ አሰራር ውስጥ ሀገር ላይ ያሉን እንግሊዛዊዎች በሙሉ ትላንትናና ዛሬያችንን በሙሉ የምናይበት ነው። ቀጥታ ከራሳችን አንጻር ቆመልን መረመረው የሚያስችል ነው። እዛ በዚህ ውስጥ ደግሞ ሌላ ፈርዘር ሪትም ተነተነው ግን ያለፈን ብዙ ነገሮችንም ማንሳት እንችላለን። እንደ ሀገር የት ነው መድረስ እንፈልገው? እንዳልኩት የብርጽግና ፍልሚያ ካለው ብያቸዋለሁ። ብዙ ጊዜ እና አቦለማም ከዛ መውጣት በኋላ ዛሬ የሚካሄደው ዘመቻም እንደ ሀገርም ደግሞ ችግሮቹን በሙሉ የፈታው ትልቁ እስከዛሬ የሚካሄደው ፍልሚያ መራባኑን ጭምር እንዳይመሰረት ይፈልጉት የነበረው ፓርቲ ተመሰረተ። ከዛ በኋላ አሁን እንዳልኳችሁ ያንዳንዱ ኩፊያ መመረመር አለበት ብለው የውስጥ አርበኛ የምንለው ፓርቲ ውስጥ የሚረብሸውን አካል በሙሉ አስፈተን የምናይበት ግን ከምንም በላይ ትላንትናችንና ዛሬያችንን አንጽረን የምናይበት ነው። ግን ያው ለማንኛውም የሆነ አዲስ መንገድ ጀምረናል፣ ለውጥ ጀምረናል። ይህ መንገድ እንግዲህ የምንፈልገው ወይ ደግሞ በዚህ መንገድ የት ነው መሄድ የምንፈልገው? የምንፈልገው በማን ፍቃድና ለማን ስንል ነው? የለውጡንም በሉት ሀገራችንንም በሉት እዛስ መድረስ የምንፈልገው ባብይ ወይስ በለውጥ ኃይሉ ወይ ደግሞ በመንግስት ፍቃድ ነው እዛ መድረስ የምንፈልገው? መልሱ ብዙ የተወሳሰበና ከባድ አይመስለኝም። ግንዛቤ መውሰድ የሚያስፈልገው በጭንቅላታችን ውስጥ የጎለመስንበት ያሳሰብ ውቅር አልተለወጠም። ትላልቅ ጡንቻዎች ናቸው ያሉት፣ እነሱን አቅልጦ ወደ ተከክለኛው ማምጣት ጊዜ ይፈልጋል። አዲስ መንገድ ምንፈልግ ከሆነ ይህ አዲስ መንገድ በፓርቲያቸው ጓዶች ፈቃድ ወይም በአብይ ጠቅላይ ሚኒስትሩ ማለት ነው በእነሱ ፈቃድ አይደለም፣ በእነሱ ይሁንታ አይደለም እዛ ምንደርሰው። ትላንት እንግዲህ ምንም ጥያቄ የለውም እኔም በእኔ እድሜ እንኳን ባነጸርኳት መልኩ ታሪካችንንም ስናይ እጅግ ኋላ ነበር ስናይ ይህንን መድረስ ከነበረብን ቦታ ወይም ደግሞ መድረሱ ይቅርና መንገዱን በቅጡ እንኳን አናውቀውም ነበር ብዬ አስባለሁ። ወይም በብዙሃኑ ልብ ትርታ ቢለካም የምንሄደው ከመድረሻችን በተቃራኒ ነበረ። ከመድረሻ በተቃራኒ መሮጥ መራመድ ምን ያህል አደገኛ እንደሆነ እንግዲህ እያንዳንዳችን እናስበው። በሀገራችን ላይ አስቸጋሪ የሚባል አደገኛ የሚባል የመፍረስ አደጋ ተጋልጦ የነበረበት ቅድም ባነሳናቸው ታሪኮች ውስጥ ሁሉ የዘመናት ልዩነት የምናይበት አዲስ መንገድ መገንባት ያስፈልጋል። አዲስ መንገድ ታሪክ መገንባት ያስፈልጋል። አሁን ያለው የተራማጅነት ምናምን የሚለውን ጉዳይ ወደፊት የምናነሳው መሆኑ እንደተጠበቀ ሆኖ ተመስርቷል። ብልጽግና በርግጥ መመስረትም ነበረበት ብዬ አምናለሁ። እኔ ቅድም እንዳነሳውላችሁ ወደፊት እንደምሄድበት አንዱ ብልጽግናን የሚፋተግ ወይ ደግሞ ብልጽግናን የሚፋለም መሆኑ እንደተጠበቀ ሆኖ እኔ ለምሳሌ እንዳልኳቸው የትኛውም የፖለቲካ ፓርቲ አባል አይደለም። ጠቅላይ ሚኒስትሩን ከማመሰግንበት ምክንያት አንዱ፣ በጣም ከማደንቅበት ምክንያት አንዱ ሰውየው መጽሐፍ ላይም ስነሳ እንዳልኩት ሳልሆን የተቃዋሚ ፓርቲ አባል ሳልሆን የትኛውም ፓርቲ አባል ሳልሆን ያውም እየነቀፍኩ በጻፍኩበት ወቅት ከእሳቸው ቢሮ ጋር ድሮ መስራቴን አድንቅ ነበር። አሁን ያለው ፖዚሽን ለእኔ በጣም ትልቅ ነው። በጣም ነው የማመሰግነው። ለምን ይገባኛል? ምክንያቱም ሁላችንም ከአብይ ፖለቲካ ስለምንጀምር እንጂ እኔ እሳቸው እኔን ሲያገኙ የኔን ታሪክ አሁን ቅድም የጻፍኩላችሁን ጨምሮ በምንድን ነው የምታወቀው? ከዛ አሁንም አባል ባለመሆን ይህን ድል ማግኘት ቀላል አይደለም። ስለዚህ አዲስ መንገድ መጀመሩ ምንም ጥያቄ የለውም። ሌላ ጊዜ የምመረምረው ነው። ግን መድረሻችን የት ነው? መድረሻችንን ከመንገዳችንን ከመድረሻችን መለየት የግድ ያስፈልጋል ብዬ አስባለሁ። ወደ አራት ኪሎ የሚያደርሰው መንገድም አራት ኪሎ አይደለም። መድረሻችን የህግ የበላይነትና የኢኮኖሚ እድገት ነው። ይሄ ቀደም ብዬ የማነሳሁት ጉዳይ ነው። ቅድም እንዳለ ምሳሌ ብልጽግና ልንሆን እንችላለን። እሱ በኢኮኖሚ ሊታይ ይችላል፣ በፖለቲካ ሊታይ ይችላል። ግን ከፓርቲ ጋር ብቻ ማያያዝ አለብን። መንግስትነት የምለው ሀሳብ አለ፣ ከሱ ጋር መያያዝ አለበት። ስለዚህ ኢህአዴግ እንግዲህ መንገዱ እንኳን ሊመራ ሲዘጋና ሲያፈርስ የኖረ ድርጅት ነው። ይሄ እንዲያው ትላንትና ያልነው ጉዳይ ቢሆንም ዛሬ መቀሌ ላይ በዚህ ሰዓት የተካሄደ ያለውን ጉዳይ አንስታችሁ ከዚህ ጋር ማየት ትችላላችሁ። ስለዚህ መፍረስ ነበረበት ያ ድርጅት። አሁንም ፈርሷል እናምናለን። ግን ደግሞ ያንን የማስቀጠል ዙሪያውን ይፈትሹ ያንዳንድ ሰዎችን ኩርፊያና ዝምታ በርምንለው እዛው የውስጥ አርበኛው ነው አሁንም ትልቁ እንቅፋት፣ ህግ ማስከበሩ ላይም ሁሉ ጉዳይ ላይ እንደምንስማማው ማለት ነው። ስለዚህ መፍረስ ነበረበት፣ ፈርሷል። ግን አሁንም የሚቀር ቅሬታ አለ። ሌላውን ተን በቅርብ በዙሪያው አፍንጫው ስር ያሉ ጉዳዮች፣ ያሉ ሰዎች፣ ያሉ ቢሮዎች፣ ያሉ አመራሮች ትክክል ነው፣ አካባቢውን አጽድተዋል፣
ጽዳት ተጀመረው ከአካባቢው ነው ግንባታ ተጀመረው ከአካባቢው ነው ብዙ ነገር ከአካባቢው ተጀምሯል አሁንም ከአካባቢው ሰው ከማጥራት መጀመር አለበት ይያናል ያዲግ መፍረሱ ትክክል ነበር አሁንም ያልፈረሱ ጉዳዮች ግን መፍረስ አለባቸው አዲስ መንገድ የምንፈልገው እንዳልኩት ቅድም በዶክተር አብይ ፍቃድ ወይም ማጥለባ መገርሳ ወይ በገደብ ደረጃቸው ወይ ክብርት ፕሬዝዳንቱ አይደለም አዲስ መንገድ ካልሰራን መሄድ ስለማንችል ነው ይግድ አዲስ መንገድ መስራት ያለብን ካልሆነ ግን ያው እንቆማለን ግደው መሄዳችን ደግሞ ግዴታ ነው እዛም መሄድ አለበት ከለውጥ ጋር የሚጓዙ የሚፈጥኑ ከለውጥ ጋር መጓዝ መፍጠን የማይችሉ አንዳንድ የሚጎትቱ ኃይሎች አሉ። እሱም በየጊዜው እያስተካከሉ መሄድ የሚማረው ማስተማር ያስፈልጋል። ስለዚህ እነኚህ ጉዳዮች ያነሳን እንዴው በትላንትናና በዛሬ አሁን ባነሳነው ጉዳዩ ስናይ ምን ሊገርም ይችላል አሁን እዚህ ሀገር ላይ ነው ከፋቱ ከሴራው አሁን ከሚያናድዱ ከሚያስቆርፉ ሰዎች ይልቅ ብዙ የሚያስገርሙ ነገሮች ይሉም ቅድም ሳነሳ የዘለልኳቸው የነጁነዲን ታሪክ አለ ባለቤታቸው ታስረው በነበረበት ጊዜ ጓደኞቼን ጠይቅ ሲሄድ የማየው እንዴት ይታዩ የነበረበት ጊዜ የነ ነጋሶ ነው በስፋት የሚሄድበት ተቆርጦ የቀረ ነጋሶ ታሪክ ከቪዲዮ ማስረጃዎች ጋር እነ ዶክተር አብይ ኬት አንስተው ወደ መሪነት ሳይመጡ እንዴት እንዳከበሯቸው እንዴት እንደሸለሟቸው ቤታቸው እንዴት እንዳደሱ የምናነሳው ጉዳይ ነው ለማንኛውም እና ኃይለ ማርያም ጉዳይ የምናየው ነው ከወርድ በኋላ ነጋሽ ሙላቱ እንዴው ከፕሬዝዳንትነት ወርደው እኔ ፕሬዝዳንት ሙላቱ ከአብይ ጋር ኃይለ ማርያም ከአብይ ጋር መታየታቸው ነጋሶ ከነ አብይ ጋር መታየታቸው መከበራቸው በአንድ ሀገር ላይ የተለያየ ዘመን መሪዎች ቆሞ ማየት ነው ለኔ ብርቅ ምንም አሁን ያለው ጉዳይ አስገረመኝ ለዛ ነው ማሳያዎችን ያነሳሁት አዲስ ታሪክ ተፈጥሯል በነለማና በነአብይ መንገድ እንዳልኳችሁ ዛሬም ድረስ የምወደው የማከብረው ፖለቲከኛ ነው ዝምታውስ ምን ብሎ መጣ ይመስላችኋል ይሄ አሁን የምናየው የዘራፍ የሽፍታነት ፖለቲካ መገዳደል ፖለቲካን የተሻገረ አሰራርን በውስጣቸው አለ በቪዲዮ ያሳያችኋል ለምንድን ነው የሆዴድ ውስጥ ያሉ ሰዎች እንደምዳልኳችሁ ለውጡ በእኔ መጣ ይመስላል ይሉና ሰዎች ይሄዳሉ ግን ምንም አይሆንም ኦሆዴድ በጥንቃቄ ሰርቶ መጥቷል ካልቸሩን ማክብሯል ብዬ አስባለሁ አሁን ኦሮሞነት ተቀራኒ ናብይን የሚታገሉ ሰዎች እንዳሉ ሆኖ ግን የነለማና የናብይ ተለያይተው እንኳን በዚህ ደረጃ መዝለቃቸው ታስለይለኝ እንጂ አነሳዋለሁ ያኔ ያንን መግለጫ ከሰጡ በኋላ ራሱ በሰላም የቀጠሉበት እስከዛሬ ያለውን ጉዳይ ብናነሳ ፖለቲካችን ምን ፈተሽበት እሱ አይደለም አዲሱ ነገር እንዳልኳችሁ ነጋሽ ሙላቱ እኮ ወርደው ከስልጣን ፕሬዝዳንት ይባሉ ነበር በጠቅላይ ሚኒስትሩ ከዛ በኋላ ደግሞ መንግስት ወክለው እኮ ስብሰባዎች ላይ ተሳተፉ ነበር አብሮ ሲዝናኑና ያለን ከዚህ በላይ ምንም የሚያስገርመኝ ጉዳይ አለ አዲሱ መንገድ እሱ ነው አልተለያዩም ለማናብ ተለያይቷል ብያለሁ ያኮረፉትና አብይ ተለያይቷል ብያለሁ ከዛ ውጭ እኔን ጨምሮ ቀደም ማመስገን አለብን እንዴት ነበር የነቡርቴን የነብሬን የነጁነዲንን እነ ታምራት እና አረጋው የዛ መርምሩ ከትላንት ከዛ የነበሩ ታሪኮች እንዴት ናቸው አዲሱ መንገድ እቱ ነው ሊገርመን የሚገባው እኮ ይሄ ነው አይደለም እንዴ ዘባት ነጋን ከተራራ ወርዶ አስሮ የፈተው ሰውዬ ከሱ ጋር ተራመደው ሰውዬ ደብረጽዮን እጁን ይዞ አስመራ ሄደው ሰውዬ ዛሬ መልሶ የሚረብሸው ሰውዬ ዛሬም ተስፋም ያረግበት ከሁለት ዘመን ፕሬዝዳንቶች ጋር የተራመደው የለማና የአብይ ራሱን ጉዳይ ቀድሜ ያነሳው ለምሳሌ ተለያይቷል ብዬ አላስብም ይሄንን ማየት ምን ይችላል ከዛ በኋላ በነለማ ሹመት ውስጥ ነለማ ከሄን ከሰጡ በኋላ ኢቨን አሜሪካ ድረስ ሄደው ከመከላከያ ሚኒስቴር ስራቸውን የሰሩበት ጉዳይ ይሄ እስከና አብርሃም ፖለቲካል አርሚ የሚለው ብዙ ጊዜ የምናነሳው ነው እዛው ጭግን በኢትዮጵያ ታሪክ ውስጥ እንዴት ነው የተደመደመው ታሪክ አለማወቅ ትንሽ ግልብነት ማደገኛ ስለሆነ ማለት ነው የትኛውን ዘመን ጠቅሰን ለምሳሌ ባይለ ስላሴና በነጀነራል መንግስቱ ዘመን የነበሩ ጉዳዮችን ብናይ በነግርማ ሜናይ መካከለ የነበረው ልዩነት እንዴት ነው የተፈጠረው እንዴት ተፈጸመ ይሄን ማስታወስ ይገባል በነገራችን ላይ ኮሎኔል መንግስቱ ኃይለ ማርያምና ጀነራል ተፈራ በንቲ አጥናፉ ጀነራል ኮሎኔል አጥናፉ እንዴት ነበር ልዩነታቸው የተቋጨውስ እንዴት ነው ለምን ደረሰው መለስ ዜናዊ በነስዬ በነጻ አርቃን መካከለ የነበረው ልዩነት እንዴት ነው የተቋጨው ይሄ እንግዲህ ከአራት በእኛ እንኳን አይኑስ ከአራት ልድ በላይ ማድረግ ያልቻሉትን ያላደረጉትን ነው እነ ዶክተር ለማ እና አብይ ሌሎችም አሁን በልዩነት ውስጥ አንደም ሳይከላንትና ሲያመሰግባቸው ጠቅላይ ሚኒስትሩ አይተናል ፕሬዝዳንት አሁን አሁን የተሻለ ምንም ጥቅማቸው ሳይነካ በክብር የሚኖርበትን መንገድ እየሰማን ነው ከዚህ በላይ ደግሞ እንዳልኳችሁ እኔ ኃይለ ማርያምና አብይ ሲራመዱ ከማየት በላይ የሚገርመኝ ነገር የለም ሁሉም ፕሬዝዳንቶች በህይወት ያሉት በክብር ይኖሩበት ያለፉትም በክብር ያለፉበት እነ ጁነዲን ማጋራች ተመለሱበት ሙክታርና አብይን አንድ ላይ የምናይበት ይሄ የትኛውም ትውልድ ያላደረገው አዲሱ ነገር ይሄ ነው ብናኮርፍ ኩርፋይ ኖር ይችላል ቂያሜ ኖር ይችላል ግን አዲሱን መንገድ ከተልጭ አማራጭ የለም ታላላቆቻችን ዛሬ ማስኮረፍ የበቀል እርምጃ እንድንወስድ ማድረግ ጠቅላይ ሚኒስትሩ ገለል ማድረግ መንግስትነት የመሰረት ነው ካለ ነው የብልጽግና ጉዞ ማደናቀፍ ነው አላማቸው እሱን ነቅቶ አሁንም ቢገርፉንም ቢያሰቃዩን ታላላቆቻችን ቢሆኑ ይቅርታ ከማለት ይሄንን ብርሃን ከማየት ለአፍታም አለመዘናጋት ነው ስለዚህ ይሄ ብዙ ጉዳይ ነው በብዙ ምክንያት ነው ይባላል ከትላንት የነበሩት ጀነራል ተፈራ ፊልድ ማርሻል የነበሩበት ነው የደርግ ጀምሮ የሃዲክ ስርዓት
ዛሬ መጥበት ውስጥ ሁሉ ስናይ አዲስ ታሪክ ምናየው እዚህ ውስጥ አይደለም ምንድነው ኢትዮጵያስ መበቃቀል መገዳደል ምናም የሚገርም እኮ ታሪክ የለው ስለዚህ በልኩ ማየት ያስፈልጋል አንገር ተነሳቁጥር መደንገጥ ያስፈልጋል ከምንም በላይ ሀገር ትበልጣለች ልዩነት ብርሃን ነው ብለን ማሰብ አለበት ሰዎች ስለተለያዩ መጋረር ስለተለያዩ መታሰር ምናም ምናም ሰሞኑን የሚካሄደው ዘመቻ ማንዳንዱ ትንሽ በልኩ ያልሆነ ተክነው ተክላር ለመልኩ ብዙ ልናገር እንችላለን ግን ከዛ ፊት ማሰብ የሚባል የሚቀድም ነገር አለ ግን ደግሞ ተደረገ ምን ማለት ነው ታሪኩ ቋናንዲ ብዙዎቻችን ያስነገጥናል በልኩ ያልነገጥናል በልኩ ያዘናል በልኩ ላንዱ ሳይድ ያደረገናል ከልክ በላይ ያጨበጨብናል ከልክ በላይ ያደነገጥናል ግን ምንድነው ከዛ በኋላ ያን ሁሉ ተሻግረን ትላንትና በዛ መልኩ ያመፈጸሙ አይደለም የሚደንቀው የፕሬዝዳንታዊ ምርጫው ተካሄዶ ትላንትና ፓርቲው መርጦ ያውን በጥንቃቂ መርጠው ከግምታችን ውጭ አድርገው መርጠው ያን ማሳካታቸው አይደንቅም የበለጠ ፕሬዝዳንቷና አዲሱ ፕሬዝዳንት የተቀባበሉበት መንገድ ስለታይ ተረጋጋውበት መንገድ ጠቅላይ ሚኒስትሩ መመኘታቸው ከዛ ብዙ ስራ ኃላፊዎች መልካም ስራ ዘመን ማለታቸው አይልቅም ወይ መከተል ያለብን ስሱን አይደለም ወይ በጥንቃቂ ታሪክን እናያለን በዚህ ውስጥ ትላንትና ዛሬ እናነጻለን ያለንበትን ቫልዩ ዛሬ ያገኘነው ነገር በልኩ አይተን ማመስገን እሱን ማዳበር ያስፈልጋል ኩርፊያ እያንዳንዳችን ጋር አለ ብዙ የሚያስቆርፉ ሰዎች አሉ ገና አልጠራም ፍልጽግና ፍልሚያ ነው ብለናል ይሄ የፓርቲ ፍልሚያ አይደለም አደገኛ ስም አደገኛ ራይ ፒክስ ላደረገ ነው መሪው እዛ ውስጥ ብዙ የሚያስቆርፉ ምናምን አሉ ትግፍትግ ያለበት አውስ እንዳልኳችሁ ከራስ ተነስቼ ነው ማየው ከራስ ተነስቼ ነው ማወራው ብዙ ሊያስቆርፉም ዝም ሊያስብሉም ሊያስጮው ሊያሳብዱ የሚችሉ ጉዳዮችም አሉ ኢትዮጵያ ውስጥ ኮምፕሌክስ የሆነን ችግር ቴክኒካል የሆነ መፍትሄ በመስጠት የሚፈታ የሚመስላቸው ሰዎች አሉ ኮምፕሌክስ ችግር የቴክኒካል ሶሉሽን ተጨማሪ ችግር እንጂ መፍትሄ ያመጣ ውስብስብ ችግር ነው የተወሳሰበ የመፍትሄ መሻት መንገድ ይፈልጋል ሊኒየር በሆነ መንገድ ምንፈታው አይደለም ከላይ ከላይ የሚነገረው እና የሚተገበረው ብዙ ጊዜ ስለሚለያይ ወረድም ወረድ አላዋጣንም ፍርሚያ ከስካይ አላዋጣንም ሆ ብሎ ከድሎ ማሞት ላይ ዳዳው ከእንግዲህ ብረት ከፍሶና ልዳው አዲሱ ትውልድ አሳም ነው ሜዳው ግን ዋናው መንገዳችን አለመሳት ነው ብርሃኑን አለመካድ አለመሰረዝ ነው እየደረደልን ያለነውን የትንሽ አዲሱ ትውልድ መንገድ የይቅርታ መንገድ የፍቅር መንገድ የመሰጋገን መንገድ እሱን እየደረደሉ መሄድ ነው ከዛ ታሪክን በልኩ ማየት ነው ትላንትናና ዛሬ ሀገር በአንድ ጀንበር የሚፈርስ መስለን ካለን እንዲያው ከምንም በላይ የራሴን ማሳያ አንስቼላችኋለሁ ከኩርሻውን ባለፈ የሞዳቸውን ማከብራቸው ሰዎች መጻፍ ላይ ጻፍኳቸው ሰዎች ያንን ለማስለቁ የደነገጡበትን ጊዜ ከዛ የገዱና ናቢ ማህከለ የነበረው ልዩነት ከዛ የሰውየውን ባህሪ ደግሞ በዚህ ውስጥ ባለመተኮስ ውስጥ ይቅር በማለት ውስጥ ተቻችሎ በመሄድ ውስጥ ደግሞ ልክ ምናልባት አሁን ቅድም ስነሳ እንዳልኩት ገዳው ውዶቹ እና ነገዱ በሚለውም ውስጥ የጀመርን የበልጽግና ፍልሚያ አካል ነው ሁሉም ብያለሁ መበቃቀል መገዳደል ይሄ የ60ዎቹ ትውልድ የፖለቲክስ ኦፍ ኢነሚቲ የምንለው ትላንት የጀመርነው ቪዲዮ ውስጥም በብዛት ያለ ነው ሰዓት ስለማይኖር እንጂ በየመሃሉን ጋብዛችሁ ነበር ዳያግመን የምናየው ነው ስለዚህ ያዝነው የበልጽግና ፍልሚያ ነው የብልጽግና ፍልሚያ ደግሞ ዝም ብሎ የሚመጣ አይደለም ከሀገርም የሚሻገር እንደምታዩት ቀጠና የዓለም አቀፋዊ ነው ዛሬ ምን እያሉ ነው እየደለቁ ነው ነገጽ መካከለኛው ምስራቅ ላይ ምን እየተካሄደ እንደሆነ እያያችሁ ነው የዓለም ፖለቲክስ ላይ ታያላችሁ ዲፕሎማሲ በየቀን የሚቀያየርበት ነው ከዛም አንጻር ሁሉ ማየት ያስፈልጋል አሁን የመጡ ፕሬዝዳንት ደግሞ አሁን ያለንበትን ፍልሚያ ከማገዝ አንጻር በጣም የበቁ የኢትዮጵያ ባለውለታም መሆናቸውን መርሳት የለብንም ሁሉም ነገር በዚህ መንገድ ታሪክም እያጣቀስን የምናቀውን በልኩ ብናወራና መመስገን ያለበትን እያመሰገንን ችግሮቹን በልካቸው የመቀሰን መጓዝ ያስፈልጋል ብያምናለሁ የብልጽግና ፍልሚያ አካል ነው ተመላልሰን የምናየው ተመላልሰን የምንገልጠው ነካካናቸው እንጂ አልዘለቅንባቸው ሁሉንም በተለይ ሽጉጦቹን ለማስደነባኝ የሚለውን ሁሉ የብልጽግና ፍልሚያ አካል ነው እየተመላለሰን እናየዋለን ይህ ሐሳብ ሜዳ ነው እስካሁን አብራችሁ ለነበራችሁ እጅግ አድርገን እናመሰግናለን ሁሌም እንደምንለው የሰላም ጋዜጠኝነት የማንደራደርበት መርሃችን ነው ሁሉም ነገር ከሐሳብ ይጀምራል ብለን እናምናለን እዚህ ሀገር ላይ የጎደለው ትልቁ ፍልሚያ የሐሳብ ፍልሚያ ነው የሐሳብ ሜዳው ላይ የሚፋለሙ ናቸው የሐሳብ ድርቅና የሐሳብ ጥረት ነው ከመናለቅበት ከመስለቅሱበት የሆድ ረሃብ ባለፈ የአእምሮ ረሃብ የመንፈስ ረሃብ የውቀት ረሃብ አለ ውስጣችን እሱን ለመሙላት እንግዲህ በሐሳብ ሜዳው እንደ ዜጋ ከመደበኛ ስራችን ባሻገር የምንፋለምበት ነው እሱን ያደረግነው እንቀጥላለን በዚህ ሁሉ ፈተና ውስጥ ግን የኔና የናንተ ሀገር ማሸነፋ የሚጠረጠር አይደለም
ለአብሮነታችሁ ወድጋሚ ላመስግን ሰላም ቆዩ ፍርሚያከስ ላይ አላዋጣንም ሆ ብሎ ገድሎ ለሞት ላይ ዳዳው ከእንግዲህ ብረት ከሶናል ዳው አዲሱ ትውልድ አሳምነው መዳ